የኔ ቆንጆ ዛሬ ሁሉም ነገር አለ ከትላንት ዛሬ ተሻለ ይሆናል ስለነገ ማሰብ እንደለብኝ ይሰማኛል ይቴልከና ከዛ ፍት ግን በመጀመሪያ እቅዳችን ለማሳካት የሚረዱ ብዙ አዳዲስ ያለቅ ነገሮች አሉ እነሱ ቢቀርማ ይሻላል ምንድነው እነሱማ እነሱማ ምን መሰለክ በመጀመሪያ ግን መልካም ፈቃድ ከሆነ ማስተናት እንድታቆም ፈልጋለሁ ማለት ምን ማለት ነው ሙኔ ፍቅሪ እኔ በማስተናት ደስተኛ አይደለሁም ምንድነው ምክንያትሽ ሙኔ እስቲ ንገሪኝ ምን ያታምኝ ማለት እንት ሰላም ነው ቆርጭ አይደለም ነው እንጂ በጣም ይኖርማ እንደዚህ ተሰባ ተስብም ነበር ፈባክ ፍቅሬ ተረዳኝ እንዳላጣፈራው ውስጤ ሰጋ ምንድን እንደሰራልሽ ነው መፈልጊው አንተ ፈቃደኛ ከሆንክ አንድ አነገርኩ ሰርፕራይዝ አለኝ ሰርፕራይዝ ምን አይነት ሰርፕራይዝ ወደዛው ነው ታሳይካለህ ታዲያ ዛሬ አንተ ነህ የደምትስቴ ና ተነስልስን ቀይር ሙኔ ለምንድን ነው የምታሽ? እቺ እዚ ለሃል ከወራት በፊት ፍርድ ቤት ስመለስበት የነበረው ያባቴዎች ጉዳይ አሁን እዚ ለኛ ወንድሜና ታናሽ እቴ ውርሱ ስለሚቀበል ቀርና ብለሽ ለኔ? አዎ አልሳካም ያልኩ አውቄ ነው ሁሉም ነገር በእጅ እስኪገባ ነበር ዝም ያልኩክ እና ተሳካ? በምን መልኩ ተሳካልሽማ? አዎ ተሳክቷል ለረጅም ጊዜ ሲፈልጉ የነበረው እቴ ነው እንደም ይሳልተገኙ ውርሱ በሙሉ ለኔ ተወሰነልኝ ደስላ አዎ ምን? ወይ አንድ ጥያቄ ልጠይቅሽ? ምንድነው ጠይቀኝ? አይ አይ በቃ እንደው ማታ ልጠይቅሽ አሁን ይደስታችን እናጣጥም። አዎ ማታ በሰፊው እናወራለን። ማታ በሰፊው እናወራለን። አባትሽ ግን ለኛ ህይወት መሳካት ትልቁን አስተዋጽኦ አላቸው። እንዴት? ያንን የመሰለ ቤት አውርሰውሽ፣ ይሄንን የመሰለ ጋራጅ አውርሰውሽ፣ በአካውንት ያላችሁ ብር እንኳን ሳይቀር አውርሰውሽ፣ ምን አይነት አባት ናቸው? ልክ ነህ። አባቴ መኖሩን ጀምር አድርጎኛል። እስቴ ባለቤቴ ነው ታገሱ ይባላል እስቴ ይባላል እስቴ የሚለው ቃል ካስቴት ከመጣ ሲሆን ላሚለው ደግሞ ከአረብ ቋንቋ እንደተወሰደ ምንጮች ይጠቁማሉ በነገራችን ላይ ሙናይ አባት ጋሼ ናቸው እስቴ ላብለው ያወጡልኝ ስራውንም ያላመዱኝ ያለማመዱኝ ሲያደረጉኝ እሳቸው ናቸው የድርጅቱ የጀርባ ጥንት ነው ይላል አባዬ ምን የጀርባ ጥንት ብቻ እንደ ጀልባ ይጠቀሙብኛል እጠቀምባቸዋለሁ ስራውስ ክለም ዳግዞሽ አብራሁን ትልቅ አላፊነት አንተ ላይ ነው ይሄን ደሞ እንዳረሳ አረ አሳስብ አሳስብ ብራዘር ስለተዋወቅሽ ደስ ብሎኝ ዴቦሲ እቺንም ተዋውቃት ቢንሳ ስተኛ እንደሬሳ ትባላለች ይታገሱ ባላለች
ቢንሳ ስተኛ እንዳንበሳ አባላለሁ። አንቺ እንደተራሰው እንዳታዩ ደሞ በስሙ እንዳጠሪው። እና ያለ ስሙ ልጥራ? ቦስ በዩ ከእንግዲህ ቦስሽ እሱ ነው። ቦሳችን በለ አንተ ምንድነህ? እኔማ ታታሪ ሰራተኛ። እኔ ስታታሪ አይደለሁም ተጧሪ ነኝ። ቀላል ተጧሪ ነሽ ጡረተኛ ነሽ። አጣከም ሁለታችንም ሰራተኞች ነን። ስማ ቦስዬ አሬና ጂን ሴትዮ አንድ የሚያደርገን አንድ ነገር ብቻ እሷም ጨብስ ትወዳለች እኔም ጨብስ ይወዳል። ግን ምን ያደርጋል እሷ እየጠጣች ይጣማት። ያምልጥኝ ቦስዬ እሱ ደግሞ ቺክሌ ያለው አቋ በተለይ መቀመጫ የመኪና መቀመጫው ላይ ቀረውም ይጋጋማ ስታስተል። ስማ ቦስ አሁን ከፒንሳና ከሷ ውፍረት ማን ይበልጣል? ፒንሳ እሷና ፒንሳ ኪሎ ቢላካኩ ማን ይበልጣል? ፒንሳ አያመልጥም። በመቀመጫዬን ስለምትተኝ እኮ ነው። መቀመጫሽ ሁለት ቁጭ በይ መቀመጫው ላይ ገገማ። ወይ ግን ምግብ አዘናል የምትወራው? አረ ምግቡን አፍጥኝውናት አድዬ ልቤ አፍጥኛ። ሲቲናዬ ስላልነገርኩሽ በጣም ይቅርታ። ከማራቴና ከመዳይስቴ በፊት እርግጠኛ ልሁን ብዬ ነሽ። ወላሂ ታዝቤሻለሁ ሙላዬ፣ ይቅርታ አድርጊልኝ። አላ አፉ ብዬሻለሁ። ለማንኛውም እንኳን ደስ አለሽ። እንኳን አብሮ ደስ አለ። ቆይ ግን እንዴት ነው እንዲህ በፍጥነት ሊሳካልሽ የቻለው? ማለቴ ውርስ እኮ በጣም አዛኒ ይባላል። አባቴ ነፍሱን ይማረውና ለመሞት በቆረጠበት ሰዓት ሸጬ የመጣሁትን ቤት እኔም ወንድሜ ሙሴም እህቴ ቴናም የማናውቀውን ጋራዥ ለእኔ ተናዞልኝ ነበር። በገዛ እጁ ወረቀት ላይ አስፍሮ ነበር ያረፈው። የሚገርሙ አባት ናቸው። ታዲያ አንቺ የኑዛዜውን ወረቀት እንዴት አገኘሽ? የሚገርም አጋጣሚ ነው። ቁም ሳጥን ውስጥ የነበረውን የአባዬን ሱፎች ለሰው ለመስጠት ኪሳቸው መፈታተሽ ጀመርኩ። ድንገት ወረቀቱን አገኘሁት። የሚገርም አጋጣሚ ነው። አላህ ላንቺ ያለውን አይነሳሽ። አዎ የፍርድ ቤቱን ጉዳይ እኮ ቶሎ ያለቀልኝ ለዚህ ነው። ሙናዬ አባትሽ ግን ለምንድን ነው እህትና ወንድምሽን ትተው ላንቺ ብቻ የተናዘዙት? ምን መሰለሽ፣ እናታችን ስትሞት ለ27 ዓመት ደብቃ የኖረችው ሚስጥር ተናዛ ነበር የሞተችው። የምን ሚስጥር? ከባድ ነው። ሙሴና ቲና የአባቴ ልጆች እንዳልሆኑና ከጓደኛው ከአቶ ጀንበሬ እንዳረገዘች ተናዛ ነበር ህይወቷ ያለፈው። አላሁ አክበር። ታዲያ አባትሽ ምን አሉ? አባቴ አቶ ጀንበሬን ለመግደል ቆረጠ። ነገር ግን እሳቸው ቀድመው ገደሉት። አቶ ጀንበሬ ማለት ደግሞ የባለቤቴ የታገሱ አባት ናቸው። አሁን ተፈርዶባቸው እስር ቤት ናቸው። ምንድን ነው የምታወሪ ሙና ባላ? እና የአባትሽን ገዳይ ልጅ ነው አግብተሽ የምትኖሪ? ሲቲናዬ፣ አባቴና አባቱን እኮ ያጣላቸው ያለፈ ታሪካቸው ነው። አባቴም ሞተ፣ አባቱም እስር ቤት ናቸው። እኔ ታገሱን ብቶ አባቴ ከሞት ይነሳል? አይነሳም። ለመሆኑ እህትና ወንድምሽ የት እንዳሉ ታውቂያለሽ? እህቴ አረብ ሀገር ሄዳለች። ወንድሜ ደግሞ ሀሺሽ ይዞ ተገኝቶ ዝዋይ እስር ቤት እንደነበር አውቃለሁ። እና ይፈታ አይፈታ ምን ይሁን ይኑር ይሙት ሄደሽ አልጠየቅሽም? አቤት፣ ማንን ፈለጉ? ቤታችን ነው። ቆይ አንተ ማነህ? ጠበቃው ነኛ ነ ሙና የለችም እንዴ? ሙና ደግሞ የማን ናት? ሙና ማለት ታላቅ እህቴ ነች። ጥራልኝ፣ ታቀኛለች። አንተ ሰው ቤት ተሳስተነ ወይስ ሌላ ነገር አስበሃል? እሺ፣ ድንች ካለ ወይ ድንችን ጥራልኝ። የባሰ አታምጣ። ድንች ደግሞ ማን ናት? ድንችን ሂድና እዛ ከጉሊት ፈልግ። ስራዬን አትነጅስብኝ። እዛ ይኸውልህ እኔ ገና ከእስር ቤት መውጣቴ ነው። ከምታሰሪ በፊት ደግሞ ይሄ ቤት የኛ ቤት ነበር። እህቴ ሙና ነበር የምትኖርበት። ባልተቤቶቹ ገና ይህንን ቤት ገዝተው ከገቡ 5 ወራቸው ነው። ገና ምን? እውነትህን ነው? ይሄ ቤት ተሽጧል? መቼስ ሳይሸጥ አልገዙት። ይኸውልህ ወንድም አለ፣ ለዛውም ጥሩ ገንዘብ ቆጥረው ነው ቤቱን ገዝተው የገቡበት። አይዞ ምንም አታስብ። እንዴት? እሺ፣ ውሎ እንዴት ነበር? ስራ
ሙሉ አሪፍ ነበር። ትንሽ ጨንቆይ ነበር። ከዛ በኋላ ግን ያዝናም ነበር። እና ማናቸው ደግሞ ያዝናምክ? ስቴላና ፒንሳ ናቸው። ሲሳው ሲያበሽቁ ሲበሻሽ ብቻ በጣም ደስ ይል ነበር። ኧረ ተመችቶዋል በጣም። ይቴ አሳቆኝ ያዝናኑኝ ብለህ ግን ስራ ላይ ሲቀልዱና ሲያላግጡ ዝም ብለህ እንዳታያቸው እሺ? አማ ደግሞ ስራ ነው። ቀልቀል ስራ ላይ ማቀልል ሙኔ እኔ ደስተኛ ነኝ። አንተ ደስተኛ እንድትሆን እኮ ነው ያባቴን ቤት እየሸጥኩት። ይሄንን ቤት ገዝተን ስንገባ ራሱ የጠበቅኩበትን ያህል ደስታ አላየሁበትም። አረ ሙኔ ከምሬ ነው፣ እኔ በጣም ደስተኛ ነኝ። ያንተ ደስታ ስለሚያስደስተኝ ነው። አስጠናለሁ አስተምራለሁ እያልክ እዚህም እዛም ከምትል የራሳችንን ስራ እየሰራ ሳትጨናነቅ በፈለክበት ሰዓት እየገባ እንድትወጣ ነው። በደስታ ግን መደስት አልቻልኩም። የሚያስጨንቅ ነገር አለ እንዴ? አዎ አንዳንድ የሚያስጨንቁኝ ነገሮች አሉ። ድናቸው ንገረኝ። እኔና አንቺ ከትላንትናው ጭንቀታችንና ዘናችን ወጥተን በፍቅርና በደስታ እየኖርን ነው አይደል? አዎ ገና ከዚህ በበለጠ ፍቅርና ደስታ እንኖራለን፣ ልጆችም እንወልዳለን። ታዲያ ምን አስጨነቀ? ድንገት ግን ይህ ፍቅራችን ውስጥ አንድ ነገር እንዳይገባ ብዬ ፈራሁ። ቼ ቆይ ምንድን ነው የሚያስጨንቀ? ድንገት ወይ ወንድምሽ ወይ እህትሽ የአባትሽን ገዳይ መለሰሽ ማግባትሽን ቢያውቁ የሁርሱን ጉዳይ ቢያውቁ ሰላም ይሰጡን ይመስልሻል? ይህን ቀድሜ ስላሰብኩት እኮ ነው የድሮን ቤት የሸጥኩት፣ ስልኬን የቀየርኩት፣ ይህን ሁሉ ነገር ያደረግኩት አድራሻዬ እንዳያገኙት ነው። እኔ እንግዲህ አላቅም፣ የጭንቀት መንስኤን የነገርኩሽ። ሌላው ደግሞ ሙሴ የተፈረደበት ከ8-10 ዓመት እንደሆነ ሰምቻለሁ። አይ ጥሩ እውነት ከሆነሽ። ቲና ደግሞ ለ5 ዓመት ነው የሄደችው። ይቴ አታስብ። ምንድን ነው? ጦዝ ነበር እንዴ? አልጦዛችሁ፣ እኔ ነኝ አጥቻችሁ። ለማንኛውም ሰውን ምንም ነገር ከማድረጋችሁ በፊት በደንብ አስቡ። ብዙ አይነት ሰዎች አሉ፣ እንኳን አልጎዱም፣ ዋናው መትረፌ ነው፣ የፈለጉትን የሚሰዱ እያሉ ለመኖር የሚጓጉ ለነፍሳቸው የሚሳሱ እነሱ የሚኖሩ ለሰው አላቸው፣ ተስፋ አላቸው። እንደኔ አይነቱ ሰው ግን ኖረ አልኖረ ምንም ትርጉም አይሰጡ ምንም። እኔ ከቤት ሲሞት በኋላ ለመኖር ጓጉቻ ደግሞም አልጓጓ። ሁለታችሁንም ስጭ አድርጌ ይገላችሁ ነበር። ግን የሞተን ሰው መግደል ዋጋ ቢስ ነው። ባላላት ይላትም አይደለም የኔ ክርክር፣ አጥብታለች ወልዳለች ነው። ቲ አንቺ ኧረ ትከራከሪ፣ አጥብታሻለች እንዴ?
አልወለደችም፣ አላገባችም፣ አላጠባችም። አንተ ዝም በል። እኔ ነኝ የማውቀው። አንተ እኔ እኮ የወለደችና የጠባች ሴት ገና ከርቀት ሳይ ነው የማውቀው። ይህ ገገማ አንቺ ከዚህ በፊት ወለሽ አጥብተሻል እንዴ? አንተ በቃ እንደማ አላደርገው ማታቃለ እና ካላደረግሽው ታዲያ እንዴት ነው በርቀት አይተሽ ማጥፋት አለማጥፋት? እስኪ ተመልከታት፣ ጡቷ እኮ ወርዷል። ወርዷል ስትይ ሰቅለሽው ነበር ነው ወይስ ከስልጣን የወረደው? አታየው? የኢትዮጵያ ኢኮኖሚ እንኳን እንደዚህ ጡት አልወረደም። አቤት አወራረድ! እኔ ልውረድ? እኔ ልወራረድ? በቃ እንወራረድ እንወራረድ ያድርግልሻ። ግን እኔ ይኸውልሽ በበኩሌ አልወረደም፣ አልወለደችም፣ አላገባችም፣ አላጠባችም ባይ ነው። ጥሩ። እኔ ደግሞ አጥብታለች፣ ወልዳለች፣ አግቢነች ባይ ነው። እናሲዝ እናሲዛለና መቶ መቶ እናሲዝ ያድርግልሽ። ግን እንዴት ነው እውነታው ማወቅ የምንችለው? ምን ችግር አለው? ቀስ ብለን ሄደን እናቱ አጥብተሻል ወልደሻል ብለን እንጠይቃታለን። አቤኑ ወልጅ እናንተ ምን እያደረጋችሁ? አረ ቦስ ውጭ በሉት። ይጅብ ነገር ነው። ስለ ግዴታ ካልበላው ነው ነገር ነው ደግሞ። ያንቺ ካልበላው ነው ታቆርጣለሽ እንደ አንቺ ገገማ። አንቺ ምን አይነት ሰው ነው? እስከዛሬ ድረስ ያልጠየከኝ ጨካኝና ነፍሰ ገዳይ ነው ብለህ አስበህ ነው አይደል? ታዲያ ምንድን ነው? ከጨካኝም ጨካኝ ከነፍሰ ገዳይም ትልቅ ነፍሰ ገዳይ ምን እንድል ትፈልጋለህ? አትፍረድ። እኔ በፍጹም ጨካኝም ነፍሰ ገዳይም አይደለሁም። ነፍሰ ገዳይ አይደለም፣ ነፍሰ አዲ ነህ። በአንተ ድርጊት ህይወት ጠፍቷል፣ ቤተሰብ ትዳር ተበትኗል። ከዚህ በላይ ምን እንድል ትፈልጋለህ? እኔ እራሴን ለመከላከል ስል ነው ተኩሼ የገደልኩት እንጂ በፍጹም እሱን የመግደል ፍላጎቱ ሐሳቡም አልነበረኝ። ሰውየውን ሁለት ጊዜ ገደልካቸው። አንድም የሥራ ጓደኛሞች የሥራ ባልደረባው ናችሁ፣ ከሰማንያ ሚስቱ ጋር ተኛ አስረገዝክ። ከአንድም ሁለት ጊዜ ከዚህ በላይ ጭካኔና አረመኔነት አለ? ጭራቅ ጭራቅ ነሽ። በግዴታ የፈጸምኩት አንዲትም ነገር የለም። ትወደኝ ነበር። በቃ ተወኝ። ያለፈውን እያነሳህ አታሳምመኝ። አንተ ታሳምማለህ እንጂ ትታመማለህ እንዴ? ለማንኛውም የልጆቼን አድራሻ አገኘህልኝ? አላገኘሁልህ። እባክህ እባክህን የልጆቼን አድራሻ ፈልገህ አገኘልኝ። አንተ ግን አታፍርም? አባታቸውን ገለህባቸው የሚያወሩ ይመስላል? አባታቸው ማን ነው? በደምም በአጥንትም የሚዋረሱት ከኔ ጋር። አንዷ ልጄን ቤርሳቤህን አጥቻለሁ። አሁን ግን እነሱን ማግኘት እፈልጋለሁ። እባክህን እነሱን ፈልገህ አገኘልኝ። መቼም ተስፋ አደርጋለሁ ቃሌን አክብረህ ከሙና ጋር ተለያይተሃል። ሙና አሁንም ሚስቴ ነች። አርቃትም አርቃትም ብለህ ምን ልታመጣ? አታደርገውም እንጂ ካደረግከውማ ምን እንደማደርግ ምን እንደምሆን
በደንብ ጠንቅቀህ ታውቃለህ። ደሞ ቅርብ ጊዜ እንደምፈታ ሰዎቹ ነግረውኛል። ይሄን ነው አንተን ለማግኘት በጣም ነው ደከምኩት። ግን በፈልግ ላገኛል ቻለ። ያሳለፍኩት የሰር ጊዜ በጣም ከባድ ነበር። ዘመድ አዝማድ ማንንም ማግኘት እንዳልችል አርቀው ዘወይስ ደው ነበር ያሰብ። አይዞ በጣም ሁሉም አልፏል። ከዚህ በኋላ ደግሞ አንለያይ። እኔ ምን ከእቴ ሙና ጋር እንዴት ተለያያችሁ? ያኔ አንተ የውሃ ሽታ ሆነ ስትቀር ቲናም አንተን በመፈለግ ደከመች። ከዛ ተስፋ ስትቆርጥ ለመጨረሻው ዳረባ ጋር ሄደች። እኔንም እዚህ ቁጭ ብለህ ይደብራል ወጣ ከራስን ህይወት ኖር ብላኝ 5000 ብር ሰጣሰናበተች። አንተ እኮ ያባያ አደረ እንዴት ተባረሃለች? አረ ግን ቢሆንም ግን እኔ ሙናን አልተቀየምኳት። እንዴት እስቲ አስበው አንተ ጋሽ ቲና ሌላችበት ቤት ውስጥ መኖር ማለት እኮ ለኔ መቃብር ጉድጓድ ውስጥ እንደመኖር። ያ ይታገሱ ተብዬ አለ ወይስ መቼም እርግጠኛ ነኝ እህቴ ሙና ከአባቴ ገዳይ ልጅ ጋር አስካውን አትሆንም። እኔም ትሆናለሽ ብዬ አላስብም። በጭራሽ አታረጋ ይመስለኛል። እሱን ሽሽት ይመስለኛል ቤቱንም ሽጣ ይጠፋች። ግን መርሳት የሌለብን ነገር ቢኖር ቤተሰባችን ይበታተነው የዛ ሰው ያባት የሱም አይቀርለት ይበታተናል። ይሄድለት አይደል? እናንተ በቃ ማሲያዝ መወራር ማምን ያስደስቶች ነው ማለት ነው? አዎ ደሞ እኮ ሁሌ ያዝል ግን ይበላል። ይወል ሙዚዩ ሁለት ቀን በምን በላች ይመስል? በምን ተበላ ይለ አንድ ከስተመራችን ዳሉ አከም ቡዳ እናለ። እኔ ኦሪጅናል ነው ብዬ እሷ ደግሞ አርቲፊሻል ነው ብላ አስያዘ። ምን ሆኖ ተገኘ? ኦሪጅናል እና ፎርጅድ ከረከል ሆኖ ተገኘ። ይቲ ይሃለም ፍቅሩ አታ እንዴት እንዴ ነው ጓደኛዬ? አለው እግዚአብሔር ይመስገን። ሲኖ እንዴ ምሰራው? ዋው በጣም ይገርም ነው። ሰላም እግዚአብሔር እንዴ ነህ? እንዴ ነህ? እንዴ ነህ? እስር ቤት የገባሁት እኔ ባላጠፋሁት ጥፋት ሴራ ተሰርቶብኝ ነው። አንድ ማላቆ ሰውዬ ከቃ ጋር ቀላቅሎ ሐሺሽ አስያዘኝ። ከዛ ፖሊሶች ተጠቁመው ወደ እኔ መጡ። እኔ ማላቆ ሐሺሽ እጄ ላይ ተገኘ። ከዛም ፖሊሶቹ ቀጥተው ወደ እስር ቤት አስገቡኝ። ወይ ምቀኝነት! ሰው ግን ተንኮል ምን ይሰራለት? ቤቱ ይሄ ነው መሰል አይደል? እንጃ ይመስለኛል። እንጠይቀው። ይቅርታ ይታገሱ ይኖራል? ይታገሱ የለም አከራይቱ ሌላ ቦታ ገብቷል። እና ወደዚህ አይመጣም ማለት ነው? አልፎ አልፎ የቤት ኪራይ ለመቀበል ይመጣል። ይቅርታ እሺ ካላስቸገርኩ ስልክ ቁጥሩን ወይም ደግሞ የስራ ቦታውን ብትነግረኝ። ቅርብ ስለሆነ የስራ ቦታውን ልንገርህ ስልክ ቁጥሩን ከምሰጥ። እሺ ችግር የለም። እንደዚህ ቀጥታ ሄደ በስተግራ ስታጥፍ ሁለተኛው ግቢ በዚህ ጋር አው እንደዚህ ለቀጥታ ሄደ በስተግራ አስተዋጥ ሁለተኛ ግዝንት አመት በኋላ ያልሞተ ሰው ይገናኛል ማለት ይሄንም ሁሉ አመት የት ነው የጠፋው? ግማሹን አመት በስር ግማሹን አመት ደግሞ ስደት ላይ ነበር ያሳለፍኩት። አንተ ግን ተመችቷል ባለጋራሽም ሆነ ያለ ያው ባለጋራች ያለፋን አለብጭ። አንተ ለገባ ምን ያለ ፍቅር ትዳር ከባድ ነው። የግዴታ መታገባትን ሴት ማፍቀር ይጠበቃል። አው እነሱ ቆም እንዴ ጋራጅ ሊከፍት ይችላል? ምን አለ ባታቀጥሮ ቢሆንስ? አይ ያለ ፊልዱም አይቀጠርም።
ምክንያቱም ሙያውን የሚወድ ጎበዝ አስተማሪ እንደሆነ አቃለ። በዛ ላይ ደግሞ ብዙ ያፍታም ተማሪዎችን ያስጠናል። እንዴትም ይቀጠር አይችል። እና ታዲያ ምን ሊሆን ይችላል? የሆነ ነገርማ አለ። ምን አይነት ነገር? ለጊዜው ስላልገበኝ ብቻ የሆነ ነገር። ሙሴ በቃ ተው፣ ተከታተልኩ ምንም የምታመጣው ነገር የለም። ተዋልኩኩ አልተውም። ምክንያቱም ውስጤ ተው አይልም። ስሰማኛለ። ምንም ቢሆን እኮ የአንድ አባት ልጆች ናቸው። ልትበቀሉ አሰበ እንዳዩ አርፈ ብትቀመጥ ይሻላለች። ቢሆንም ቢያንስ ስላለበት ሁኔታ ማውቃለን። ድንች! አቤት። እጅ ላይ ገንዘብ አለ? ብር ይዘሃል? አለ፣ ግን ለምን ፈልጋን? 800 ብር ወይ 500 ብር እጅ ላይ ካለ በቂ። ለአንተ ከሆነ ችግር የለም፣ ግን ለምን ፈልጋን? ይኸውልህ፣ በራይድ ተከትለናቸው ወዴት እንደሚሄዱ ማየት አለብን። ለምን ባለቤቴን አላስተዋውቅም? አዎ፣ በጣም ደስ ይለኛል። ኦኬ፣ ማነሽ? እስቲ ቪዛ ና ተከተል። ና ናፍጠ ታውቂ ፍቅሩ ሙና እኔ ፍቅር፣ እኔ ሁሌ የምናገራት ቃሌን እኔ እናንተን የሚለየን ሞት ብቻ ነው። ተሳሳትኩ እንዴ? በጭራሽ ፍቅር፣ አንቺ በጭራሽ አትሳሳች። ለእኔ ብቻ የተፈጠርሽ ፍቅሬ ነሽ። አንተም ለእኔ ብቻ የተፈጠርክ ፍቅሬ ነክ። የህይወትን ማመን ከብዶኛል። አመንክም አላመንክም የምትለውጠው ነገር አይኖርም። እሱን እየቆየን የምናየው ይሆናል። ምንድን ነው የምታወራው? ምንድን ነው ሀሳብ? ሰቤን አስቤበት አሰብኩሻል። አይ ፍቅሩ፣ አይ ውዱ ጓደኛዬ፣ እንዴት ነው እባክህ ወዳጄ? ሁሉ ሰላም? ደህና ነው። እንዴት ነህ? እግዚአብሔር ይመስገን። ቆንጆ ቤትና ቆንጆ ሚስት አለ። እግዚአብሔር ይመስገን። ደህና ነህ ግን ወዳጅ? እኔ በፍጹም ማመን አልቻልኩም። እህቴ ሙና ይሄን ታደርጋለች ብዬ እንዴት ልመን? የእውነት እኔ ማመን አቅቶኛል። እኔ ራሱ ህልም እየመሰለኝ በቃ የተኛው እኮ ነው እየመሰለኝ ያለው። ቆይ ሙና እንደዚህ ታደርጋለች ብዬ እንዴት ላስብ? ቆይ ምን አይነት ጭካኔ ነው? ቤተሰባችንን ከበታተነው ሰውዬ ልጅ ጋር እንዴት በትዳር መኖር ቻለች? ምን አይነት ህሊና ቢኖራት ነው? ወይኔ አባቴን እሷ እንደገደለችው ነው ማስበው። ሙሴ ተረጋጋ። አልረጋጋም። ሙና ከኛ የደበቀችው ትልቅ ሚስጥር እንዳለ ይሰማኛል።
እኔ በህይወት ያለው ደሞ ሙና ካባቴ ገደልሽ ጋር በጭራሽ አትኖርም በጭራሽ ሙሴ በቃ ተረጋጋ ቆይ ምን ልታደርጋ ስበ ነው ደንች እመለህን በደንብ ሰማይ ገንዘብ እንደቸግረን አንተ ስራ አንስራ እንዳትከተልኝ እንዳትከተልኝ ድንች ምን ነው እንደዘረቀ ሰው ደነገጥሽ? ጤና የለህም እንዴ? ምን ልሰራ መጣ? ውጣልኝ ከቤቴ። ከቤትሽ መውጣት ቀላል። ከህይወትሽ መውጣት ግን ከባድ። ያንተና የኔ ጉዳይ የሞተ ዳግመኛ ሊነሳ የማይችል የተቀበረ ጉዳይ ነው። እርሳው። ተሳስተሽ እኔ በህይወት ይያለሁኝ ይቀበልሽ ይሄው አሁን ደሞ ተነሳውኝና መጣ አንቺንም አገኘሽ ስማ ትላንትን እንጂ ዛሬን መሆን አይችልም እኔ ግን ከዛሬ ነገ አገኝሻለሁ ይያልኩኝ ትናንትን በተስፋ ይኖርኩኝ ዛሬ ላይ ደርሻለሁ አይኔ ካንቺ ውጪ ማየት አልቻለም ልቤም ካንቺ ውጪ ማሰብ አልቻለም አንቺ የኔና የኔ ብቻ ነሽ ደግሜ ልንገር እኔ የምወደው የሚወድን ባላለኝ ደሞ አንተም ጓደኛ መሆን አትርሳ ከሱ በፊት የምታውቂው ኮኔ ነው ከሱ በፊት ያፈቀርኩሽም እኔ ነኝ ውጣልኝ በቃ ትዳሪና ትበጥበጥ ውጣልኝ ጥሩ ተመልሼ እንደምመጣ ግን እርግጠኛ ነኝ ለማይረባ ነገር ጊዜህን አታጥፋ ውጣልኝ ምን ነው እንደዚህ ያስጨነቀሽ? ያኔ ተለያያችሁ። አሁን ደግሞ ባለትዳርነሽ። በቃ ሱማ የሚለው አላበቃንም። እስካሁን አፈቅርሻለሁ። የኔ እንደምትሆኚ ተስፋ አድርጌ እስጠብቅ ነበር ይላል። ቆይ ያኔ ስትለያዩ እንዴት ነበር የተለያያችሁት? ያኔማ 2 አመት ብቻ ሰርቼ ስመለስ እንጋባለን። አብረን እንኖራለን። ፍቀጅልኝና ልሂድ አለ። እሺ አልኩት ሄደ። እሺ ከዛስ? ከዛማ ስልክም ሳይደውል አድራሻውን አጥፍቶ 2 አመት አለፈ 3 አመት አለፈ። የሃሽታ ሆኖ ቀረ። እኔም ተስፋ ቆረጥኩ። ከይታገሱ ጋር ተዋወቀ። ትውውቃችን ወደ ፍቅር ፍቅራችንም ወደ ትዳር አደገ። የሃሽታ ሆኖ የቀረ ፍቅሩ ከ5 አመታት በኋላ ዛሬ ከይታገሱ ጋር ቤቴ ድረስ መጣ። ከሱ ጋር ጓደኛሞች መሆናቸው ደግሞ በጣም የሚያስጠላ አጋጣሚ ነው። ከዛ ሁሉ መከራና ችግር በኋላ ውፋይ ብዬ መኖር ሳልጀምር ደስተኛን እንኳን ሳላጣጥም ሌላ ነገር ሳይፈጠር ሁሉንም ነገር ለይታገሱ ነገር እንደዛም አይሆንም አላደርገውም በጭራሽ። ለምን? ምን ችግር አለው? ለይታገሱ ስለ ፍቅሩ አልነገርኩትም። እሱ የመጀመሪያ እንደሆነና በፍቅርም ሆነ በጓደኝነት ሌላ ወንድ እንደማላውቅ ነው የሚያውቀው። ይቅርታም ቢሆን ጠይቀሽ ነገር ቀድሞ ከነገረው የከፋ ችግር ውስጥ ነው የሚከተሽ። ታመልከት ጋራጁ ይሷን ሪሲቱ ላይ የሚያለው የባለቤት ስም የራስዋ ስም እንዴት ሊሆን ይችላል?
ምናልባት ባሏ በስማ ዙሩላት ቢሆንስ? በጭራሽ ባሏ አይሆንም። ያባታቸው ነው እንዳልል እንኳን ነፍሷን ይማረውና በርሳቢ አንድም ሳታስቀር ነግራኛለች። ያባታቸው ንብረት ያ አንድ ሲኖሩበት የነበረው ቤት ብቻ ነው። ታዲያ ከየት አምጥታ ይሆን? ቤቱን ሽጣ ብሩ ለማንም አልሰጠችም። ስለዚህ በቃ በብሩ ጋራጅ ከፍታበት ነው የሚሆነው። አሁን ነገሮች ጭራሽ ግራ እየገቡኝ ነው። እኔ መለደነች ስለ እህቴ ቲና ከቤት አወጣጥና እንዴት ወደ አረብ ሀገር እንደሄደች የምታቆን እስቲ ንገሪ። ያኔ አንተ የውሃ ሽታ ሆነ ስትቀር ቲና አንተን በመፈለግ በጣም ደከመች። በመጨረሻም ተስፋ ስትቆርጥ አረብ ሀገር መሄድ እንደምትፈልግ ለሙና ነገረቻት። ለምን እንዴት ብላ ሳትጠይቃት ብር አንስታ ሰጠቻት። እሷም ሄደች። መሄዷ ለመሄዷ ለማጣራት ጓደኛዋ ቤት ሄጄ ስጠይቅ አብሮ እንደሄዱ ነገሩ። ከዛ አንተን አባረረች። ከአባታችን ገዳይ ልጅ ጋር ቤቱን ሸጠው አራሻ ቀይረው ስልኳን አጥፍታ ጠፋች። እንደዛ መሆኑ ነው። አሁን እየመጣልኝ ነው። ትልቁ ሴራ ያለው ሙና ጋር ነው። ያንን ቤት ሽጣ ይህንን ጋራጅ ልትከፍት በጭራሽ አችልም፣ ብታስበውም አችልም። ታዲያ ከየት ልታመጣ ትችላለች? ነገሩን ከስር መሰረቱ ማጣራት አለብኝ። እንዴት አድርገህ ታጣራለህ? ናደምች እንዴ ከባድ እንዴ ናችሁ? ረስታችሁኝ ከሆነ በጣም ነው የምቀየማችሁ። ረሳችሁኝ እንዴ? ማነሽ አስተናጋጅ? ቢራንችልን እኔ ፊት አዲስ አልወለም። ባይገርምሽ ይህን ፊት ሳልቀይረው ለብዙ አመታት ተጠቅሚበታል። ደሞ ባለ ውለታ የሆናችሁ እንዴት ትረሱኛላችሁ? ከስተመር ነሽ ለባ እንዴ? አሁና ከአንድ ወር በፊት የሆነሽ ኮሮላ መኪና ይዤ መጥቼ ካምቢዮን አውርዳችሁልኝ በሚገርም ፍጥነትና ጥራት ሰርታችሁ አስረክባችሁ አስታውሳችሁ፣ እንደውም ቲፑላ በጥሼላችሁ እንገናኛለን ብያችሁ አይደል እንዴ ሄድኩት? እንዴ ወሳኝ አስታወስኩ፣ ሞት ይርሳኝ። አሁንማ እድሜ ለእናንተ። ሽሮፔን አስቆማችሁኝ። ያን ሽሮ በፊት እናንተ ጋር ከማሰራቴ በፊት መኪናዋ በየቦታው እየተበላሸች ጨጓራ በሽተኛ አድርጋኝ ነበር። እኔስ ሽሮፔ ስጠጣ። አሁንማ እድሜ ለእናንተ፣ ፈወሳችሁኝ። ጠጡ በእናታችሁ። ዛሬማ እኔ ነኝ ጋባዥ። ጠጡ። ይህኖ ጥርስሽ ላይ ምለኪ። እንግዲህ እንደነገርኩ የምወደው የማስተማር ሞይን የተውኩት ለባለቤት ይሰው። ጥሩ አድርጋል። ግን እንዴት ነው ንብረቱን ከማስተዳደር ጋር ትንሽ አይከብድም? ያው ወንድሟም ታስሯል፣ እህቷም ጋር ገብታለች። ማን ይጠይቀናል ብለን። አባቷ ግን በጣም ጨካኝ ናቸው። እንዴት ሀብት ንብረትን የሚያክል ነገር ለእሷ ብቻ ያወርሳሉ? እነሱስ ልጆቻቸው አይደሉም እንዴ? አባቷ ቢሆንማ ጥሩ ነበር። ታዲያ አይደሉም እንዴ? አሁንም ነግር ታሪክ ከእውነትም በላይ ትልቅ እውነት የሆነ ታሪክ ነው። ነገር ልብ ብለስ የምን ታሪክ ነው እሱ? ሙሴና ቲና የኔ አባት ልጆች ናቸው። ምን እያልከኝ ነው አንተ ሰውዬ? ምንድን ነው የምታወራው? እውነተኛ ታሪክ ነው የምነግረው ወዳጅ። ቆይ እንዴት? ይገርምሃል፣ የጋራጁ ባለቤት ከወንድማቸው ጋር ሼር ነበራቸው። ወንድማቸው ማለት ነው። ወደ ውጭ ሲሄድ ንብረቱን ጠራርጎ ሁሉንም የራሱ አደረገ። ግን ምን ያደርጋል? አቶ አባተ ምርጡ አባታችን በስማቸው አዙረው ባለቤትነትን ሳያጣጥሙ አምስት ወር እንደሞላቸው በድንገተኛ ጥይት ከዚህ ዓለም በሞት ነው። ወይኔ አቶ አባታችን
በቃ ቻው ምንድነው እየጠጣችሁ የምታለቃቅሱ? በቃ ሳቸው ሞቷል አይደል? አይነሱ በቃ ተረጋጉ እንዴ። እንዴት እንረጋጋ? አልቅሰን ሳንቀብራቸው መሞታቸውን ሳናቅለቅሶ እንኳን አልደረስንም። ቲ ለምን? እሳቸው ጋራጅ ሼር እንዳላቸው ይረብቃሉ። ከወንድማቸው እጪ ስልካቸውን አድራሻቸውን የሚያውቃል ነበርም። ቆሺ ጋራጁ በማን ነው የሚተዳደሩ? ለሴት ልጃቸው ተናዟል እየተባለ እውነት ሆነ የሷ ሆነ በስሟ ዙራ እኛንም ታዞረናለች። ወይ ባሉ ክንደራሱ ለብራት እኮ ናክተን ቢት እርግጠኛ ነኝ ትንሽ ጊዜ ከቆየ በኋላ ንብረቱን በሙሉ ፈንጉላቴ ራሱ ካላለ። በቃ እኔ እየመሸብኝ ነው። እናንተ ተጫወቱ፣ ሌላ ጊዜ እንገናኛለን። መኪና ለስክ ምን ነው? ኦ ያልነገርኩም ለካ የጓደኛዬ እኮ ናት አሰራልኝ ብሎ ሰጥቶኝ መለስኩለት። አዎ ነው እንዴ? አንዴ ደሞ ቤት አልሰኛለ ብዬ ነበር ያመሸሁት። በጣም ይቅርታ አልነገርኩም። ወይ በቃ በራይድም ቢውልሽኛ ዝናብም እየጣለ ነው። አረረረ ግድ የለም ግድ የለም ግድ የለም በእውነት በእውነት ግድ የለም በል ተመለስ፣ ይጨለምባል። እኔ በእግሬ ወክያለሁ። ቻው። እሺ በቃ ሮጥ ሮጥ በል። እሺ ምን አልኩ? ያው እንደነገርኩ እሱም ሆስፒታል ነው ያለው። ቆይ አንተ ሆስፒታል መግባቱን በምን አወቅ? እቤት ሲሄድ እሱም እሷም ይሉ ጎረቤቶቻቸው ነው የነገሩ። ቆይና ምን ልታደርግ አስበህ ነው? ያው እንግዲህ ሄጄ እጠይቀዋለሁ። ቆይ ቆይ በምን የት ሆስፒታል መሆኑን በምን አውቀ ነው የምትሄደው? ዶክተር ምንድነው ችግር አለ? እባክሽ ንገሪኝ፣ አታስጨንቂኝ። እንግዲህ ባለቤትሽ የደረሰበት ከባድ ድብደባ ነበረ። የአጥንት መሰበር ባያጋጥመውም በኃይል ተደብድቧል። አጥንቶቹ ክፉኛም ተሰባብረዋል። እዚህ ባደረግንለት ሕክምና ግን አገግሟል። ጉሮሮ ላይ በደረሰበት አደጋ ግን ድምፅ ማውጣትና መናገር አይችልም። ይህ ሕክምና ደግሞ ከኛ አቅም በላይ ነው። ምን ዶክተር? እና ባሌ ከዚህ በኋላ መናገር አይችልም ማለት ነው? ይችላል፣ ግን ውጭ ሀገር ሄዶ መታከምና ቀዶ ጥገና ማድረግ ይኖርበታል። አቅሙ ካላችሁ። አረ ዶክተር የቱንም ያህል ብር ቢሆን ከፍዬ ያሳክመዋለሁ። እሱ ብቻ ይዳንልኝ። እስኪ በደንብ አስረጅኝ። Thank you.
ወንድሜ የናቴ ልጅ ምንም ነገር አያሳስብ ሚስትህን ተንከባክብ ዝምብ እንኳን ሳይርፍባት ነው የምጠብቀው ይሄን ማድረግ እኮ ግዴታ አለብኝ አንተ ይሻለ አንተ ተሽሎናልኝ ወንድሜ አይዞኝ ምንም ነገር እንዳታስብ ወዱ ጓደኛዬ ዳንክም አልዳንክም ዳግመኛ ስትመለስ ለዘመናት ያህል ስምኛት የነበረችዋን ሙኔ የግል ያድርግ ይጣብቃል ያኔ ብትኖርም ሞት ነው ባትኖርም ሞት ነው ዚዋላ ሰይኒች የልጅነት ህልሜንም ማሳካበት ቀን ዛሬ ነው አቤት ማን ልበል? እንተዋወቅ ሙሴ አባተ ባላል ማለት ማንንም ፈልገ ነው ሸቲ ምን ሆነሻል? ሰተይ እንደነገጥ ደስታ ነው ወይስ ጥላቻ? የምን ጥላቻ? እንዴት ማለት ከየት መጣክ? ከእስር ቤት ከወጣሁ ትንሽ ቆየሁ። አንቺንና እህቴን ለማግኘት ያልሄድኩበት ቦታ የለም። ቤታችንም እንደተሸጠ ነገሩ። ትንሿ እህቴስ የለችም እንዴ? የለችም ማለት ቤቴን ታዲያ ማን አሳየክ? ባጋጣሚ የድሮ ጓደኛዬ መንገድ ላይ አግኝቶ እዚህ አካባቢ እንደምትኖሪ ነገረኝ። ነው? እሺ። ውጪ ያለው ባልሽ ነው? ባልሽ? አዎ። ባሌ ነው። ባሌ። ምን ነው ታዲያ? ተቀመጥ፣ አረፍ በል ሰቲ። ተቀመጥ ማለቴ አረፍ በል። አአ እያየሽ አይናዬ ልብ ነው የሚያየው። በፈጠረ ጉዳት አድርገኝ ተባበረኝ። እንዴት አልተባበረሽ? እተባበረሻለሁ እንጂ እንደዚህ መለፋው ሚስቴ እንድትሆኝ አይደለም እንዴ? እተባበረሻለሁ። እኔ ፍቅሩ ከዚህ በኋላ ባልሽ ነኝ። በቃ ወባካ ታላቅጥብኝ። ይታገሱ ባሌ እንደሆነ ሙሴ ካወቀ እኔን ከመግደል ወደ ኋላ አይልም። ስለዚህ እንደ ባሌ ሆነ በማስመሰል ተባበረኝ። አአ ማስመሰል ማልችልበትም። አንቺ በምትይ ነገር እኔ እስማማለሁ። እኔ በምልሽ ደግሞ አንቺ ትስማሚያለሽ። እሺ ምንድነው? ታገሱ ድኖ እስኪመጣ ድረስ እኔና አንቺ ባልና ሚስት ሆነን ባልና ሚስት የሚፈጸመውን ሁሉ ነገር እየፈጸምን አብረን እንቆያለን። እንዴት ሆኖ? በጭራሽ የማይሆን ነገር ነው። አንገቴ ውስጥ ገመድ ይገባል እንጂ በጭራሽ አላደርገውም። በጭራሽ። መብትሽ ነው። መብትሽ ነው። ትችያለሽ። ግን ወቂ እያንዳንዷን ነገር ለሙሴ እነግረውና ስለ ጋራዡ ስለሀብቱን ካወቀ በኋላ ሳይገል በቁም ይቀብርሻል። ማን ነገረ? እንዴት ሰማ? ንገረኝ። እቴ ወንድሜ ድነው አይምጣና ያል ነገረኝ። ነገር የለም። መጣ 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 ቀፊኝ መጣ። እሺ ፍቅር እስከ መቃብር ልበላችሁ ወይስ በዛብና በዛብሽ? በዛብና ሰብሎን ጌል በላ። እሱማ ለኦሪጅናሎቹ ቢሆን አይሻልም? አረሙናዬ ባላ አትጨነቂ። እሺ ምን አባቴ ይሻለኛል?
እስኪ ንገሪኝ የትኛው ልምረጥ? ፍቅሩን በደንብ ለመሹ ምንም አላሰነልሽም? ባልሽ በሌለበት ባልሽ ልሁን አብረሽ ልተኛ ሌላም ሌላም ነገር ብሎ የጨካኔን ጥጋሳኝ እንጂ በጣም ጨንቃል። እኔ ምንም ማሰብ አልቻልኩ። መፍቴ ማግኘት አቃተኝ። እስቲ አስቢው ይታገሱን አጎቼ እንደምኖር ሙሴ ካወቀ ያባታችንን ገደል ልጅ አገባሽ ብቻ ብሎ ዝም የሚለኝ ይመስልሻል? ሌላ ነገርሽም ነገር አለ እንዴ? አዎ ሙሴ በጣም የሚያፈቅራት ከቤተሰብ ብዙ መከራ ያደረሰበት ፍቅረኛው በርሳቤ ነፍሰጡን ነበረች። መዳን ይጠጣ ሞተች። አውስ ቢላህ ምንን ኩብላ መዳን ይጠጣች? በርሳቤ የይታገሽ ተናሸስ ነበረች። ከሙሴ ጋር በአባት እንደሚገናኙ ስታውቅ ራሷን አጠፋች። ምና ወንድምሽ በጣም ከባድ ጉዳት ነው ደረሰበት። በጣም ከባድ ጉዳት። አሁን ደግሞ ያንቺን ጉዳይ ሲሰማ ምን እንደሚል አስቢው። ምን ሲያስጨነቀ ምን ሆነና ካወቀ ለምን ብሎ ሳይጠይቀኝ እንደሚገልኝ አውቃለሁ። ምና ያለሽ አማራጭ በፍቅሩ ሐሳብ መስማማት ብቻ ነው። ትላንት ስለምትወደኝ ዛሬም ልትወደኛችልም እችላለሁ። ላንቺ ብዬ ብዙ ነገሮችን አጥቻለሁ። አንቺን ብዬ ብዙ ድሎችን አሳልፈያለሁ። እና እኔ ሆንኩን አውቃለሁ። በማላውቀው ነገር ላንቺ ብዬ ይያልክ ህይወቴን አትበጥብጥ። እንደምትወደኝ እንኳን ማወቀርቶ ተጠራጥሬ እንኳን አላውቅም። ተወኝ በቃ። አልችልም። እንኳን ለተውሽ ለማሰብ እንኳን ማሰብ አልችልም። እኔን መታገይ መስሎክ ባሌን ለማስገደል ሞከርክ። ለምን ከህይወታችን አትወጣ? ባልሽን ለመግደል የሞከሩትን ሰዎች በቅርቡ አሳውቅሻለሁ። አንተ ልጅ አታጭስብኝ አልኩ አይደል እንዴ? እኔ ስታጭስብኝ አመኛለሁ። እንደሚያም ስለነገርከኝ እንዲያም በየኝ። ለምን እንዲያመኝ ትፈልጋለህ? በጣም ስለምወድ ነው። አማሻሪ አይደል? ነው አማሻሪ አይደል? ነው እንጂ እነቱን ልንገር፣ እህትህን በጣም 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 ነው ማፈቅራት። ታቃለ ቦሬ ሲሆን ማስመሰል መስሎ ይታየኛል። በተግባር አድርኩት። የጠየኩሽን ጥያቄ ብቻ መልሽ። የአንድ እናት ልጆች ነን አይደል? ምን ቤቱን ሸጠሽ ብሩን ምን አደረግሽው? ቤቱን ሸጬ ይሄንን ቤት ከመግዛት ውጪ ምንም የተረፈኝ ብር የለም። እንዳትዋሺ ሙና፣ የኛ ቤት እኮ የዚህን ቤት ዋጋ እጥፍ ያወጣል። ንገሪኝ። ይኸውልህ ሙሴ፣ አባታችን የቤቱን ካርታ ሲዞ ለሰው ብር ተበድሮበት ነበረ። ቤቱን ሸጬ የቤቱን እዳ ከፍዬ ይሄንን ቤት ከመግዛት ውጪ የተረፈኝ ምንም ብር የለም። ሌላስ አባዬ ያወረሰሽ ንብረት አልያም ጥሬ ገንዘብ የለ? ንብረት የለም። ጥሬ ብር ግን ቲና አረብ ሀገር ልሄድ ነው ብር ስጭኝ ስትለኝ ሰጠኋት። የተረፈውን ደግሞ ለድንሽ ሰጠሁት። ሌላው ደግሞ ከእስር ቤት እንደወጣው አንቺን ለማግኘት ሲያጓጓኝ ነበረ። አንድ ትልቅ ነገር ነበር። ምንድን ነው እሱ? ከአባቴ ገዳይ ልጅ ከይታገሱ ጋር ባልና ሚስት ሆናችሁ አይቻልም። ምን ማለት? እንዴት? አዎ አይቻችኋል በህልም በህልሜ ያየሁትን በአይኔ እንዳላይ ፈጣሪን እየለመንኩ ነበር። ደግነቱ ሳላችሁ ቀሩ። የኔና የሱ ነገር የማይሆን ነገር ነው። እኔ ከሱ ጋር አታስበው፣ በጭራሽ አይሆንም። አድርገሹ ቢሆን ኖሮ ግን ሙና፣ የአባቴ አጥንቱ ጋኝ እሱን ሳልነካ አንቺን አንገትሽን ቆርጬ እዛው እስር ቤት መለስ ነው። ፈጣሪ ረድቶሽ ግን አላደረግሽው። ኧረ በጭራሽ አይሆንም፣ የማይሆን ነገር ነው፣ አታስበው። ሌላው ደግሞ ስለ እኔም በደንብ አስቢበት።
የወጣው ከእስር ቤት ነው። አስቢበት አስቢበት። ቆይ ለምንድን ነው የምታስፈራራኝ? አንተ ባልከው መንገድ እሺ ይሁን አልኩ። ከዚህ በላይ ምን ላድርግ? እኔ በዚህ መልኩ አይደለም አምፈልገው። አቅፈሽኝ አቅፈሽ እንደ ባልና ሚስት እንድንተኛ ነው። አይ ካልሽ ግን መተው ትችያለሽ። በኋላ ግን ለሚፈጠረው ነገር ኃላፊነት ትወስጃለሽ። ለሞታ ያለሽ ካልሳምከኝ አይደለም ካላቀፍከኝ አይደለም ለሞትልት ያለሽ። ምን ነው ሰላም አይደላችሁ እንዴ? ሰላም ነው? አይ ጆሬ ነው ማለት ነው። ስትጨቃጨቁ የሰሞ መስሎኝ ነው የመጣሁት። እኛ እንኳን ልንጨቃጨቅ ይቅርና መጨቃጨቅ ራሱ ምን እንደሆነ አናውቀው። ይሄው ከተጋባን አመት ሊሞላን ነው አንድም ቀን ተጨቃጨቀን አናውቅ። ቆይ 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 እናንተ ባልና ሚስት አይደላችሁ ማለት ነው እንዴ? እነን እንጂ አንድ ላይ የኖራችሁ እማትጣሉ እማትጨቃጨቁ ከሆነ ባልና ሚስት አይደላችሁ ማለት ነው። አንተም አንቺም አስመስላችሁ የኖራችሁ በቃ ወይ ተፋቱ። ለምን አትፋቱ እንዴ ሙሴ? ከምርህ ነው? አረ እየቀለደ ነው። አልቀለድኩም። ወይ ተፋቱ ወይ ደግሞ ተጣልታችሁ ታርቃችሁት። አስመሰውላ ጥሩምቦች እግርና እግር በቀን 10 በሚጋጭበት ዘመን ተጣልተናናቀ ትላላችሁ? እኔ መስላሉ በእናታችሁ በቃ ደና አደሩ። በፈጣሪ ለምንም በቃ ከዚህ በኋላ ምንም አታረግልኝም ሂድልኝ በፈጣሪ ስም ለምንክ። እንዴት ብዬ ልሂድ? አንቺን ትቼድኩኝ ማለት እኮ የጓደኛዬ ብዬ ክብሩን አሰመስኩት። የወንድሜ ነው ያደረ ቃል በላው ማለት ነው። ስለዚህ አንቺን ጥዬ ሂጂ አደራውን አልበላ። አንተም ብሎ አደራ ጠባቂ የገዛ ጓደኛህ ሚስት አብሬሽ ካልተኛው ያልክ ስለ አደራና ስለ ቃል ታወራለህ? እፈር። ይልቅ አንድ ጥሩ ምክር ልብገርሽ። የኔን መሄድ አታስቢው። ወንድምሽን ግን ያለሽን ገንዘብ እንደምንም ቢሆን አሟጠሽ ሰጥሽ እንዲሄድሽ ነው። ያኔ ሰላማዊ እንቅልፍ ትተኛለሽ። በደንብ አድርገሽ አስቢበት አስቢበት። የጨነቀ የነገርኩት እሺ ብሎ ለሚል ተስማምቷል። አረ እንዴት ደስ ይላል። ወንድምሽ ግን አንቺ እንዳልሽው ያናህል ጨካኝ አይደለም። የመጨረሻ የዋህ አይደለም እንዴ? እንዴት ግን ይሻለሽ? አታካብድ። 50 ሺህ ብር ነው ልሰጠው የተስማማ ነው። ቀላል ብር መሰለ እንዴ? 50 ሺህ አሁን የበለጠ የሞኞች አለቃ ሆነ። 50 ወይኔ ወንድሜ። ምን ማለት ነው እንዴ? 50 ምን አላት? 50 50 የሀብታሞች ምሳ። እናንተ ቃሌን አከበራችሁ ማለት ነው።
በጣም ጎበዞች። የምን ቃል? ወይ ተጣሉ ወይ ተፋቱ ብያችሁ አልነበር? አሁን ደግሞ እንደ ተጣላችሁ አልጋው ላይ መራራቃችሁ ያስታውቃል። ኧረ ገና ስላልተኛ ነው እኮ ስንተኛማ ተቃቅፈን ነው? አትፎግሩኝ ባካችሁ። ዛሬ ጧት ቀስ ብዬ ገብቼ ሳያችሁ አንቺ እዛ ጥግ አንተ እዚህ ጥግ ድንበር ጠባቂ መስላችሁ በመሃላችሁ ሰፊ ልዩነት ተፈጥሮ እኔማ አጣሏቸው እንዴ ብዬ ሲጸጸተኝ ነበር። እውነት ለመናገር አዎ ተጣልተናል እኮ። ነገ ጧት ስለሚሄድ እናንተን ሳላፋቅር ሳላስታርቅ አልሄድ። እስቲ ያዩዋችሁ ተቃቀፉ። አዎ እሺ። እንደሱ በሉ ነገ ጧትም እንደዚሁ እንዳገኛችሁ ደህና ደር። አሁን እንኳን አይቆጨኝ አስታርቂያችኋለሁ። ግን ስለያያችሁ የእውነት እንባ ይተናነቀኝ። እኛ ራሱ እንባ ሊተናነቀን ብሎ ተተናነው ነው። በቃ ለማንኛውም ደውላለሁ። ደሞ መመጣል ነው ና እየመጣ ጠይቀን። ሁሌም ባይሆን ያው አንዳንዴ በቃ በለ ጠው። እሺ እኔ ማለት ለምን አይሸኝም? ሙነይ ልብስ ቀይሪና በራይድ ይሸኝው። ወይዱ እኮ ነው አይመጣም እኮ ከዚህ በኋላ ነፍስ ቀይሪ ግድ የለም ሽኛለ እንዴ ቻንማ መሄድ የለብህ ሽኝታ አይደል እንዴ ባህላችን እኮ ነው። ሙናቶ ለበይ አረባካችሁ ቡኝ ባካችሁ አትጮቱ ቡኝ አረዝሉ እንድ ልጅ አምላክ ብላችሁ ባካችሁ አረባካችሁ ቡኝ ባካችሁ ባካችሁ አረባካችሁ አረባካችሁ ፍቱኝ። ሄሎ በኔ በኩል ሁሉም ነገር ጥሩ ይሄደ ነው። እናንተ ጋር ምን አዲስ ነገር አለ? በደንብ አርጋችሁ እሹት አልኩኝ እኮ እሽት አድርጉት። ለብስም የሚጸዳው በሳሙና በደንብ ሲታሽ ነው። ስማ ድብን አርጋችሁ እሹት በቃ ጨርሻለሁ። ምን ነው ደህና አይደለሽም? ምን ሰማኛለህ? እስካሁን አብሬክ የቆየሁት ለወንድሜ ስል ነበር። ከዚህ በኋላ አታስፈልገኝም። አጠገቤ ድርሽ እንዳትል ወደ መጣህበት ተመለስ። ምን ይያልሽ ነው? የወንድሜን አደራ እንደበላ ፈልገሽ ከሆነ አላደርገው አልበላ። ብላ ድብና አድርገ ብላ። ከበላህ እኮ ቆየ። አረመኔ ነህ። አረመኔም አይደለሁ። አረመኔ ማለት የገዛ የእናትና የአባቱ ልጆች ጥሎ ለሀብትና ንብረት ሲል ሲጋደል ይኖር ነው። እሰይ እንኳን ካድኩ። ቤት መጣ ማለቴ ከየት መጣ? መጀመሪያውኑ እናንተ ሸኛችሁኝ እንጂ እኔ መቼ ሄድኩኝ? ሙሴ ምን ይያልክ ነው? ስራ ሰራለሁ ብር ስጭኝ አልከኝ ሰጣው ከሄድክ ለምን መጣ? አንቺ ጨካኝ ኪዳልሽ ወዴት እንደምሄድ እንኳን አልጠየቅሽኝ። ቆይ አንቺ ማታቂው ሌላ ዘመድ አለ ሌላ መሄጃ አለኝ ወይ? ቤት ተከራይቼ ስራ ሰራለሁ አልከኝ እኮ። ስሚ የእናትና የአባታችን ንብረት ሽጠሽ ለግልሽ አውለሽ ለኔ መቋቋሚያ ብለሽ 50 ሺህ ብር ትሰጭኛለሽ? 50 ሺህ ብር በዚህ ጊዜ አይደለም ለመቋቋሚያ ደና ሆቴል ገብቶ እንኳን ለመቆሚያ ይሆናል?
አረመኔ ነሽ። አይደለሁም። ነሽ። አይደለሁም። ነሽ። አረመኔ አይደለሁም። እሺ እሺ፣ ስንት ልጨምርልህ? ንገረኝ፣ ስንት ልጨምርልህ? እኔ ለማራቅ ለምን እንደፈለግሽ አልገባኝ። ባለቤትሽን አሁኑኑ ባስቸኳይ ጥሪ። እሱ እኮ ለስራ ወደ ክፍለ ሀገር ሄዷል። አይደለም ክፍለ ሀገር፣ ለምን ውጭ ሀገር ሄደ? ትክክለኛ ባልሽ ከሆነ ስራውን ትቶ ይመጣል። እስከ ነገ ማታ አንድ ላይ እንዳገኛችሁ። ከቤት ስታባርኝ ጊዜ ወንድሜ ጋራዡንም አደራ ብሎኝ ስለነበረ ወደዚህ መጣ። እዚህም ልታባርኝ ነው እንዴ? አይደለም ፍቅሩ፣ ወደ ቤት እንድትመለስ ለምን ነው የመጣሁት? አንቺ ሴራ ብቻ የምትችይ ይመስለኝ ነበር። ለካ ቀልድም ትችያለሽ። ፍቅሩ ይቅርታ አድርግልኝና ተመለስ። ወንድሜ ተመልሶ መጥቶ ባልሽ የት ሄደ እያለኝ ነው። ሙሴ መጣ? ለምን እንደመጣ አውቀዋለሁ። ማለት ለምንድን ነው የመጣው? ይኸውልሽ ሙሴ በተደጋጋሚ ስለ ንብረቱ ስለ ጋራዡም ጉዳይ እየጠየቀኝ ነበረ። ምናልባት ደግሞ እርግጠኛ ባልሆንም እዚህ አካባቢ በተደጋጋሚ ታይቷል የሚባል ነገር ሰምቻለሁ። ጉዳዩን ከደረሰበት ደግሞ አንቺም ባልሽም አለቀላችሁ። እሺ ምን ተሻለን? ምንድን ነው ማድረግ ያለብኝ? ያለሽ ብቸኛ አማራጭ ንብረቱን ወይ ወደ እኔ ወይም ደግሞ ወደ ባልሽ ማዞር ነው። እሱ በሌለበት በሱ ስም ማዞር አይቻልም። ባልሽ እስኪመጣ ልጠብቅ ካልሽ ደግሞ ሙሴ ጉዳዩ ላይ ይደርስበታል። ያኔ አንቺንም ባልሽንም ሳይገል ይቀብራቸዋል። ስለዚህ ያለሽ ብቸኛ አማራጭ እኔ ነኝ። ወደ እኔ ያዝ። አይ አላደርገውም በጭራሽ። ወይም ደግሞ የመጨረሻው ትልቁ አማራጭ ሙሴን በጥንቃቄ ማስወገድ። ምን? የገዛ ወንድሜ ልገል? ምን ታካብጃለሽ? ከገደልሽው ቆይሽ። የአባቱን ገዳይ አግብተሽ ስትኖሪ ነው የገደልሽው። አይ ካልሽ እንግዲህ ምጫ አንቺ። እሱን አስቤበት አሳውቅሃለሁ። አሁን እንሂድ። ሁሉም ነገር ከአቅሜ በላይ እየሆነ ነው። እስኪ የትኛውን ልወስን? ሙና፣ ነፍስ ማጥፋት በጣም ከባድ ነው። እድሜ ልክሽን ሰላም አይሰጥሽ። በቃ ንብረቱን በፍቅሩ ስም አዙሪለት። እንዴ ቆይ በኋላ ዞር በይ ቢለኝስ? ለጊዜ በውክልና አይደለም እንዴ የምትፈርሚለት? አይደለም። ውክልናማ ማን ለማን ውክልና እንደሰጠ ይታወቃል። ሙሉ ንብረቱን በሱ ስም አድርጌ ነው ፈርምለት። ሙና፣ እኔ ግን የምመክርሽ የእናትሽን ልጅ ሁለት የገለሽ የህሊና ሰላም ከምታጭኝ ንብረቱን አዙረሽለት የሰላም ድሃ ብትሆኝ ነው። ደግሞ ፍቅሩ ይወድሻል አይደል እንዴ? ይላል። ስለዚህ ንብረቱን አልሰጥሽም አይልሽም። ይታገሱን ፍቺና እኔ ጋር ሁኚ ነው የሚልሽ። ልክ ነሽ። ይታገሱን ሊያሳጣኝ ይችላል። ጥሩ ሀሳብ ይመስለኛል። ምንድን ነው ያሳሰበሽ ነገር? በውሳኔ ተጸጽተሻል እንዴ? አልተጸጸትኩም። ብጸጸትስ ያልከውን ነገር ከማድረግ ውጭ ምን አማራጭ አለኝ? ታዲያ ምንድን ነው የሚያስጨንቅሽ? ይታገሱ ወደ ውጭ ሄዶ እንዲታከም ያዘችውን ዶክተር አግኝቻት ነበር እና አልተሻለውም አለች። ይታገሱ በሄደ በማግስቱ ነበረ ቀዶ ጥገናው በተሳካ ሁኔታ አልቆለት መናገርም ችሎ ነበረ። በሄደ በሳምንቱ ነው የተመለሰው። ሪፖርትም ይዞ መጥቶ አመስግኖኝ ነው ሄዶ አለችኝ። ዋው በጣም ደስ ይላል። እና ተሽሎታል አለች። ለማንኛውም ነገ ጠዋት ውልና ማስረጃ ሄደን እንጨርሳለን። በጣም ደስ ይላል ሙናዬ፣ የኔ ቆንጆ። ይኸውልሽ ምንም ነገር አታስቢ። እኔ ከአንቺ የምፈልገው ፍቅርሽን ብቻ ነው። ቆይ ለምንድን ነው ማንነታችሁን የማነጉን? እሺ ማን ይላካችሁ? ለምንድን ነው እንደዚህ የምታሰቃዩ? ስንቴ እንንገር? አርፈ ተቀመጥ በቃ አፍን ዘግተ። እሺ እስከ መቼ ልጠብቅ?
ዝም ብለ ተቀመጥ ተዛዝ እስኪደርሰን ድረስ ቆይ የጠየቃችሁኝ ሁሉ ተናገርኩ አይደል እንዴ ሌላ ከኔ ምንድነው የምፈልጉት ቀጣሪዎቻችን አንተን ስለሚፈልጉ አርፈ ተቀመጥ ቀጣሪዎቻችን ጭራሽ ብዙ ናቸው ወይ ምን Chikari? ምን ሆነሻል? ደህና አይደለሽ እንዴ? ሙሴ እኮ ቤት ከመጣሁ ለቀል ሆኖ ነው። ስልክ የለውም በምን ደውልለት? አሁን ሁሉ ነገር ሲስተካከል እሱን አስተውሹ። ጥሩ ነው። አላውቅም። ግን ውስጤ እየፈራ ነው። አይሽት ማይደ እንፈልጋለን። ሄሎ አው ሙና ነኝ ምን የት ነው አካባቢውን ንገረኝ እሺ እሺ እዛ አካባቢን መጣለን እዛ ሆነ ተጠብቀን መጣ መጣ እሺ ፍጠን ፍጠን ንደው ሙሴ አደጋ ላይ ነው ፍጠን ንደው ንደው አንተ ውሾች አንተ ውሻ ወደኛ ይብይ ነበር ካድከኝ አንተ ካዲ ነሽ ውሻ እኔ ምን እየተፈጠረ እንደሆነ አልገባኝም ቆይ ምንድነው እንጂ ተመልከች ይሄን ሲራ ሙሉ የሰራብኝ ይሄ ጓደኛሽ ተብዬው አብሮሽ አደረሙ አንተ ውሻ ካዲ ነሽ አንተ ምን አይነት አረመኔ ነህ ምን አይነት አሪዮስ ነህ ቆይ ምን አደረግን ለምንድን እንደዚህ አሰርክብ ለምን እርግጠኛ ነኝ ያንቀማታሽ እንዴት ይስተመለስ ደብዳቤ ላክብኝ አንተ ነህ አንተ ውሻ ውሻ ነህ እሺ አው እኔ ራሴ ነኝ እኔ ነኝ እኔ ብቻ ሳልሆን ግን ከኔ ጀርባ አንድ ታላቅ ሰው አለ ታላቅ ሰው ና እኔ ጨርሻለሁ እንዴ አባዬ አው ያንተ አባት አቶ ጀምበሩ እንዴት ተፈታ አንተ ነፍሰ በላ ከኔ የበለጠ በተሰብሽን የገደልሽው አንቺ ራስሽ ዝም በል ለስም ይተስተል ነው ይሄን ብልግና ፈጽመ የዚህን ሁሉ ህይወት ያበላሽው ያኔ እስር ቤት ስትመጣ ጠይቄህም አስጠንቅቄህም ነበር ከሙና ጋር ቀጥለህ ከሆነ ቅጣቱን አትችለውም ብዬህ ነው አብረን አይደለም ብለህ ካል ባቋራጭ ሌላ ሰው ልክ የሳጣራ ከሷ ጋር እንዳለው ይገርማል ይሄንን ሰው እዛው እስር ቤት ውስጥ አግንቼን ወደዚህ ላኩት ፍቅሩ ለካ የቀድሞ የሙናፍቃሪ ነበር ምንድነው የምትለኝ ፍቅሩ ማመን አልቻልኩም እኮ እኔ ማመን አልቻልኩም ከሙና ጋር ያለ ያየን ነገር በሰራሁት ወንጀል ተከሰሽ እዚህ እስር ቤት ስመጣ አሁንም ድረስ ግን አፈቅራታል በጣም ጥሩ ባንድ ድንጋይ ሁለት ወፍ እንደማለት ነው እንዴት ፈጽሞ ከሷ ጋር መሆን የለበትም የሷ ወንድሞች የኔ ልጆች ናቸው እሷ ግን አጭበርብራ ያባቷን ንብረት የራሷ አድርጋ ከልጄ ጋር እየኖረች ነው ንብረቱንም ትዳሩንም እንድትነጥቀ ፈልጋለሁ ቆይ እንዴት በምን አይነት መንገድ እኔ በመመራ መንገድ እየተጓዝክ እሷን የራስህ ታደርጋለህ ንብረቷን ደግሞ ለልጆቼ ተመልሳለህ በዚህ ተስማማለህ አንደኛ ጋራጅ መኪና ለማሰራት ሄደና አጋጣሚ በሚመስል ሁኔታ ታገኘዋለህ ሰበፈልገ
ቤቱ እንዲወስደና ሙና እንዲያስተዋውቀ ታደርጋለ። እንደማውቃ ሰው ሆነ ነው የምትተዋወቀ። ቀጥሎ እሱ በሌለበት እሷ ጋር ይሄድክ ነፍሷ ስኪወጥ አድርስ ታስጨንቃለህ። ከታገሱ ጋር ወዳጅነትን ታጠብቃለ። ትዘጣላችሁ፣ ትዝናናላችሁ። አብራችሁ አምሽታችሁ በእግሩ ወደ ቤቱ የሚሄድበትን አጋጣሚ ትፈጥራለህ። ከዛ የኔ ሰዎች የታዘዙትን ይፈጽማሉ። ወደ ውጭ ሄዶ እንዲታከም የሚል ወረቀትና የሕክምና ባለሙያን በራሴ መንገድ አዘጋጃለሁ። የሙሴን ወደ ቤቱ መመለሱን እንደ ማስፈራሪያ ተጠቅመ ሁሉንም ንብረት በስምህ እንድታዞርልህ ታስፈራራታለህ፣ ተነግራታለህ። ቀጥሎም ይታገሱን ተስፋ የሚያስቆርጥ ጥሩ ፎቶ አዘጋጅተህ እንዲደርሰው ታደርጋለህ። ለእያንዳንዱ እንቅስቃሴ አስፈላጊና ታማኝ የኔ ሰዎችን አዘጋጃለሁ። አንተ የአባት አረመኔ ነህ፣ ጨካኝ ነህ። እሺ፣ ይህን ሁሉ ያደረግኩት አንቺ የገደልሻቸውን ሁለት ነፍሶች ለማዳን ስል ነው። ሂድ አምጣቸው። እኔ አላምነው። እህቴ ቲና፣ መቼ ከአረብ ሀገር መጣሽ? እንዴት መጣሽ? ከመጣው ቆይቻለሁ። ሄድኩኝ እንጂ አልተሳካልኝም። ወደ ቤት ስመጣ ምሸጡን ገዢዎቹ ነገሩ። በምንም አድራሻ ላገኛቸው አልቻልኩም። እኔ ከእስር ቤት ስፈታ ወደ መኖሪያ ቤት የመሄድ ስለማልችል አንድ ፔንሲዮን ገብቼ አልጋ ያዝኩ። አየሽ፣ ወንድምና እህቶችሽ እኔ በታተንሻቸው ለዘላለም ለማትበዩ ሀብት ስትይ፣ ሊያውም ደግሞ በሰቀቀል ለምትኖር። ሙሴና ቲና ይቅርታ ጠይቂያቸው ይቅር ብለ ይቅር ስላላችሁ እጅግ በጣም ደስ ብሎ በጣም። ፍቅሩ፣ አንተስ የምትለው ነገር አለ? እኔም ሙና በስሜ ያዞረችልኝን ንብረቶች በሙሉ ለቤተሰቡ ለመመለስ ዝግጁ ነኝ። ሙሴና ቲና ይቅር ካደረጉልሽ የአባታችሁን ሀብት ወርሳችሁ በሰላምና በፍቅር መኖር ትችላለች። እኔ ግን የምፈልገው ከአንተ ከአባይና ከሙና ብቻ ከዚህ ቤተሰብ መራቅ ነው የምፈልገው። ትችላለህ። የሚያስደስትህ ከሆነ ይኸው መንገዱ መሄድ ትችላለህ። ወንድሜ፣ እህቴ፣ ያጠፋሁት ጥፋት ጸጽቶኛል። ይቅርታ አድርጉልኝ። እናንተ ይቅር ካላላችሁኝ ህይወቴ ሰላማዊ አይሆንም። የአንድ እናት ጡት ጠብታችሁ ከአንድ እናት ተወልዳችሁ አንድ ሆናችሁ የተፈጠራችሁ ሰዎች እንዴት ትጣላላችሁ? አሁንም ቢሆን ይቅር ካልተባባላችሁ የእናንተ አንድነት ምኑ ላይ ነው? ምኑ ላይ ነው? ነይ እህቴ፣ ይቅርታ አድርገናልሽ። የት ነው የምትሄደው? እሷንስ የት ጥላት ነው የምትሄደው? ፍቅር ይታደሉታል እንጂ አይታገሉትም። እኔ ሙናን አፈቅራታለሁ፣ እሷ ደግሞ አታፈቅረኝ። ስለዚህ አልታደልኳትም እንጂ እየታገልኳት ነው። ሙና በጣም አፈቅርሻለሁ። መልካም ህይወትን እመኝልሻለሁ።